ሰላም እንዴት ቆያችሁን ውዲያንባ ዲጂታል ተመልካቾቻችን የሐሙስ ሐምሌ 15 2013 አዳዲስ መረጃዎችን ይዘን ቀርበናል በዚህ መረጃ ሰዓታችን ከያዝናቸው ጉዳዮች መካከል ኢዜማ በ28 ምርጫ ክልሎች ላይ ምርጫው እንዲደገም ለጠቅላይ ፍርድ ቤት አቤቱታ ማስገባቱን አስታውቋል መቀሌ ዩኒቨርሲቲ ለተማሪዎች ቀለብ መግዣ የቀረኝ ገንዘብ ለሳምንት ያክል እንኳን የሚበቃ አይደለም ብለዋል በአዲስ አበባ ከተማ አስተዳደር በሚገኙ ተቋማት 77.7 ሚሊዮን ብር ከህግ ውጪ መከፈሉን የኦዲትሪ ሪፖርት አመላክቷል ሶስቱንም ጉዳዮች በዝርዝር እንመለከታችኋለን ውድ ተመልካቾቻችን ሁልጊዜም እንደምንላችሁ በየለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩትብ ቻናላችንን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል አሁን ወደ ዕለቱ አዳዲስ መረጃዎች እናልፋለን እስከ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን ወደ ቀዳሚው መረጃ ስናመራ መቀሌ ዩኒቨርሲቲ ለተማሪ ተማሪዎች ቀለም መግዣ የቀረኝ ገንዘብ ለሳምንት እንኳን የሚበቃ አይደለም ብሏል። የመቀሌ ዩኒቨርሲቲ ለተማሪዎች ቀለም መግዣ የቀረኝ ገንዘብ ከሚቀጥለው ሳምንት ማክሰኞ ሀምሌ 20 በላይ የሚያዛልቀኝ አይደለም ብሏል። በመሆኑም ከተጠቀሰው ቀን በኋላ በገንዘብ እጥረት ሳቢያ ተማሪዎችን መቀለብ ስለማልችል ተማሪዎቹ ለሚገጥማቸው የምግብ ችግር ሀላፊነት አልወስድም ሲል ለፌዴራሉ መንግስት ደብዳቤ መላኩን ባወጣው መግለጫ አስታውቋል የሰኔወር ተጨማሪ በጀት ና የቀጣዩ አመት በጀት እንዳልተለቀቀለት የገለጸው ዩኒቨርስቲ ግምጃ ቤት ያለው የምግብ ክምችቱ በማለቁ አስር ሺህ ተማሪዎቹን መቀለብ እንደማይችልና ከራያና ከራያ ዲግራት ዩኒቨርሲቲዎች ያገኘ የምግብ ድጋፍ እንዳለቀበትም አመልክተዋል የዩኒቨርሲቲው አስተዳደር ከ7500 በላይ ሰራተኞቹን ከሰኔ ጀምሮ ደሞዝ እንዳልከፈለ ያመለከተው ዩኒቨርሲቲው መንግስት ወደ መቀሌ አውቶቡስ ልኮ ተማሪዎቹን እንዲያጓጉዝ ወይም ለዩኒቨርሲቲው ገንዘብ እንዲሰጥ በደብዳቤው መጠየቁን አብራርተዋል በሌላ በኩል መቀሌ ዩኒቨርሲቲ ባለፈው ሁድ በአስር አውቶቡሶች አሳፍሮ የላካቸውን ከሌሎች ክልሎች የመጡ ተማሪዎች የአፋር ክልል ልዩ ኃይሎች እንደመለሷቸው ዩኒቨርሲቲው ባወጣው መግለጫ አስታውቋል አውቶቡሶቹ በተባበሩት መንግስታት ድርጅት ተወካዮች ታጅበው በክልሉ አብአላ በተባለ ቦታ ቢደርሱም በቦታው ይገኛሉ የተባሉት የከፍተኛ ትምህርት ሚኒስቴር ተወካዮች ና ተማሪዎችን ወደ መሀል አገር የሚያጓጉዙት አውቶቡሶች በቦታው እንዳልተገኙ ዩኒቨርሲቲው ገልጿል ዩኒቨርሲቲው ከ48 በላይ ተማሪዎችን ወደ ክልላቸው ለመሸኘት የያስኩት እቅድም ተስተጓጉሏል ብሏል ወደ ተከታዩ መረጃ ስናልፍ ዜማ በ28 ምርጫ ክልሎች ላይ ምርጫው እንዲደገም ለጠቅላይ ፍርድ ቤት አቤቱታ ማስገባቱን አስታወቀ ኢትዮጵያ ዜጎች ለማህበራዊ ፍትህ ዜማ ሰኔ 14 2013 ምርጫ ከተካሄደባቸው ምርጫ ክልሎች ውስጥ ከ28ቱ ምርጫ እንዲደገም ለፌዴራል ጠቅላይ ፍርድ ቤት አቤቱታ ማስገባቱን አስታውቋል ፓርቲው ጉዳዩን ወደ ፍርድ ቤት የወሰደው የኢትዮጵያ ብሔራዊ ምርጫ ቦርድ እነ ዚህን ምርጫ ክልሎች በተመለከተ የቀረቡለትን ቅሬታዎችና ማስረጃዎች ሳይገመግም ውሳኔ በማስተላለፉ ነው ብሏል ኢትዮጵያ ኢንሳይደር የኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ነግረውኛል እንዳለው ፓርቲው ምርጫው እንዲደገም አቤቱታ ያቀረበባቸው ሁሉ ምርጫ ክልሎች በደቡብ ክልል የሚገኙ ናቸው አቤቱታ ከቀረበባቸው የምርጫ ክልሎች ውስጥ ሀ አራቱ ፓርቲው ለፓርላማና ለደቡብ ክልል ምክር ቤት መቀመጫዎች እጮች ያቀረበባቸው ሲሆኑ በቀሪዎቹ አራት የምርጫ ክልሎች ደግሞ የክልል ምክር ቤት ምርጫ ብቻ የተካሄደባቸው 就。啊 ፓርቲው በእነዚህ የምርጫ ክልሎች ላይ ያለውን አቤቱታ ለጠቅላይ ፍርድ ቤት ያስገባው ትላንት ረቡ ሐምሌ 14 መሆኑን ማምሻውን በወጣው መግለጫ አስታውቋል አቤቱታውን የተቀበለው ፍርድ ቤቱ ከዛሬ ሐሙስ ሐምሌ 15 ጀምሮ ጉዳዩን መመልከት እንደሚጀምርም መግለጫው ጠቁሟል ይዜማ ለፍርድ ቤቱ ያስገባው አቤቱታ ከበቂ በላይ ማስረጃ ቅርብ ያላቸውን 28 የምርጫ ክልሎች የተመለከተ ይሁን እንጂ ለምርጫ ቦርድ ቅሬታ ያቀርብባቸው አጠቃላይ የምርጫ ክልሎች ብዛት ስምንት ናቸው ስድስተኛው አጠቃላይ ምርጫ ከተካሄደ ከአራት ቀናት በኋላ ለምርጫ ቦርድ የቀረበው የፓርቲው አቤቱታ የሰው የሰነድ የቪዲዮና የምስል ማስረጃዎችን ያካተተ እንደሆነ በመግለጫው ተጠቅሷል ኢዜማ በዚሁ ቅሬታው በድምፅ አሰጣት ሂደት ና በምርጫ ውጤት ላይ እጅግ ከፍተኛ ተጽዕኖ ያሳደሩ ተግባራት መፈጸማቸውን ለቦርዱ አቅርቧል ተብሏል ተግባራቱ የፌድሪ ህገ መንግስትን የምርጫ አዋጁን ና ምርጫ ቦርድ ያወጣቸውን መመሪያዎች በቀጥታ የሚጻረሩ መሆናቸውን ፓርቲው ጠቅሷል የዜማ መግለጫ እነዚህን ተግባራት በመፈጸም የተወነጀሉ አካላትንም ዘርዝረዋል በዚህ ዝርዝር ውስጥ ከቀበሌ እስከ ክልል ያሉ የገዢው ፓርቲ አመራሮች ከቀበሌ ሚሊሻ እስከ ልዩ ኃይል ድረስ ያሉ የጸጥታ አስከባሪዎች የምርጫ ጣቢያ የምርጫ አስፈጻሚዎች ለጊዜው ማንነታቸውና ህጋዊ ስራ ኃላፊነታቸው በግልጽ ያልታወቀ ግለሰቦች ተካተዋል ኢዜማ ቅሬታ ያቀረበባቸውን ክልሎች በተመለከተ የኢትዮጵያ ብሔራዊ ምርጫ ቦርድ ይህ ዘገባ እስከ ተሰናዳበት ሰዓት ድረስ ያለው ነገር የለም በመጨረሻም ህውሀትን በመቃወም እና የአገር መከላከያ ሰራዊትን በመደገፍ በዛሬ ሁለት ሰላማዊ ሰልፍ ተካሂዷል ህውሀትን በመቃወምና የአገር መከላከያ ራዊትን በመደገፍ በዛሬ ሁለት ሰላማዊ ሰልፍ የተደረገው በአዲስ አበባ መስቀል አደባባይ ነው ሰልፉ ስድስተኛው ዙር አገራዊ ምርጫ በሰላም መጠናቀቁንና የህዳሴው ግድብ ሁለተኛው ዙር የውሃ ሙሌት በስኬት መከናወኑን በማስመልከት የተደረገ መሆኑን የተገለጸው በሰልፉ ላይ የህዳሴ ግድብን መሞላት የሚያወድሱ የኢትዮጵያን ለዋላዊነት አሳልፈን አንሰጥም የሚሉ ህውሀት የህዝብ ጠላት መሆኑን የሚጠቅሱና ሌሎችም ተመሳሳይ አንደምት ያላቸው መፈክሮች ተስተጋብተዋል ውዲያንባ ዲጂታል ተመልካቾቻችን የዛሬ አዳዲስ መረጃዎቻችን እነዚሁ ነበሩ አመሻሽ ላይ እንደተለመደው በሰባት ዜናዎቻችን እንመለሳለን እስከዚያው ድረስ በደህና